አብንካ አሱን ዋርዳ ዝቆሳ ካንቴ ክስንስ አክትራ ተኩቶሳ ዲፕሎማሲ ሲፍንቱስታ ሞ ኬፍቴንካ መንግስት ኳላፍካስታ ሙራንካ ገለጹና አማጋሪስታ ፋርክልል ዳትካቱ ፌትሲማው ሾው ሼበርሳንቲ ትግራይ ዩኬች አገር አፌረትሱ ሰላሜ ሳኪትንሱሙ ሸውቲያሞ አማጋሪ ሚዲያ ኮርፖሬሽን ሊጂንገ ሰውንኩ ባርዳር ዩኒቨርሲቲ ዳከንተሳንኩ ሙራንካ ዝሙና ሸበርሳንቲ ሆዋት ስታኙ ሳልኮ ሲፋንት ከበርሰው ቺጽን ሴቶ ከማች ግሮ ታምሳቲንታ ሚቲኬሉ ሳግምባሮ ተኩቱስ ማንዲንግ ቱስቴና ኒስ ሃዊ በርሰው ቺጽን ሲው ቻቺ ቺጽን ሳንቲ ዙሙና ቲኔን ወታሽቲን ከበርሰና ካንታንት ካቻቻ አብንካስ ናኪን ያው ሚሳብኖ ጀመርና አብርታ ጂቴን ታጋቢዝና ነጊ አብንካ ሊኪንክስቴ ተስፋ አባላንቲስ ምኑ አብን ሾፔንሮ አሱን ዋርዳስ ኮሳ ካንቴክስንስ አቅትራ ቱክቶ ዲፕሎማሲ ሲፍንቱስታሞ ኬፍቴንካ መንግስት ኳላፍካ ሳሞራንካ ገለቱና አገራ ካንቶስ አብንስታማ ጊዝኮሳ አሱሳነባሮ እርዳትስትንስ ቡንክትንግዳ ቱክቶ ኩስኒ ባርዳር ከቴምዳ ካስንጋ አማኑኤል ጸጋዩ ዘጌቤ በላይነ ካሳውን ተርሳ ማዲሳ ኢትዮጵያን ጋር አገራዳ ኬፍቲን ቻኒስቶ ታምሳማ ግዚኮሳ ወራራንቴስታ 0 ዲሳንቲ ኬቾ ናካዳ ከሳትሪስ ከሳቶ ካትስንስ አገራ ቸክረስሽ ከማ ጋግስታና ድስሙ ዳችዳ ታምቦ ወራራንቲ አይሊ እምፕልቱንኩ ምራብኩ ፖለቲካንካ ሚንቸታም ትክትካስታ ማብራዊ ሚዲያኩ ለክለክሳንትካ አሱን ባራስ እርዳቱን ይክላ ዝኩኒው ደልኩቲ ዊድስታ ኢትዮጵያዳ አላሞክሳሱን ባራሳ ካንቶስ ባርዳር ዩኒቨርሲቲስታ ባርኮቼ ጉዳይካው ሚኒስቴሩ ቴቨርንስቴርቱ ኩስኒ ባርዳር ከተምዳ ካስንጋ ኦቁስቱንኩ ሌንጋድካ ዲፕሎማትካ አስተ ሞራንካ ዲሜካማ ሚንችካ ሴቲፍ ኑሜድራ አሱን ባራ ኢትዮጵያዳ ታምሶክ ቻኒስ ዳስታ ኸቲዳ ቱክቶቀ ኩስኒዳ ሊንገድ ሊሊቱን ቋሳውካ ጉሽትካ ያሰት መረጃ መስፋፋት ሰዎች በብዙሃን መገናኛ ላይ ያላቸውን አመኔ አሱን ባራው ታንኝ አቅ ሚንከ ታምቲንካዳ ዝኩክስ ምኔቶ አይልስ ኔኬቴ አሱን ባር ኖጂሱሳስታ ናጁስካንቴ ኬፍ አቅስታው ያኹስ አቁስ ታምቲንግ ዙራሙሪዲ ዙራሙሬ እንቲስንስ ኑናንቴ ያኹሳ ካንቴ ፌቴራማጊ አግስቴ አሉታዊ ተጽዕኖ በመፍጠር ላይ ይገኛል በተከታታይ የመጡት የኢትዮጵያ መንግስታት ለነጻነት ተጋድሎ ሲያደርጓቸው የቆዩ ድጋፎች ሲፍኒ ሲንቱንኩ ኢትዮጵያው መንግስትካ ነጻነቱ ቡንካ ሲዮሽን ኩርዳካ ናካ እንኪፍቴንካ ወከለንካ መንግስትካ ቻቤልስ አላኪሽዮ ናካ ኪለላከ ዛሬ ሚላቾ አሁንኛ የተፈተነ ያለ ነው ናካ ነው ጀገርስትና ናጊዝክኖ ያሁንኩ አሱን ባራሳ ግቢት ካማጊ ባይትስ ጀገራቲታ ሲዮ ማራማርንኩ አቀር አሱን ባራሳ ተርሱንኩ ላንጊጊ ክችክቺ ሲያንሳውስታኑ መሳሊስ ሴቨርሳንቱዋ ኢትዮጵያ ደንሳውስቶሳትሱሮ ታምጾ ሰጉዳቶ እንሳውስታንኩ አቀር እንሳውስታንኩ አቀር አሱን ባራሳ ተርሳንኩ አግነስኪኒ አቅኖ ጃክንደስ በደርካማን ባሮ አቆኒ ለነክሳላ ስለዚህ እነዚህ ሰዎች እኛ ከማወቃችን በፊት ጉዳዩን ቢያውቁ አይግረማቹ ቅርብ ጎረቤት ካሩክ ዘንበድ ይሻላል ምባለ ባባላል during renides waltinia degi kishes taw senzko nda tenke ngufate agera tanagada nftani kila nojide sivichka des yaola chevertsantka des kila nge ftani agera gasuki barqo chokizko patanam yewuchim malle yewusto malle አሱን ባራው አግጽያንስ እርዳቲ ቆጥካ ዲፕሎማትካስታ ሚዲያ ቢዲሬ ስፍሬ ሚካኑንኩ ተክላይ ሚኒስቴሮ ማይበራዊ ጉዳይ ካውኩስንሳንቲ ማዛ ተባባት ዲያቆን ዳንኤል ክብርቴ እንኒ ያከልካስ ኡማይስተ ካማቴርቱን ኩሳስታ ሳምርተስን ሳክስቱን ኩሳ አሱን ባርካ ከችስንስ ሊፊንግ ዴስታ ሳሪንግ ዴስ እንኑይሱሳ ካንቲንግ ከችስን ከሼንካ ዓለምን የምንመለከትበት መነጽር ነው አለማ ካንተናው ሰመነጽሮ ኪሲንግዝኮ ኖጂ ቢቢሲ ሲኤንኤን ነው አውሮፓው ሰምፕልቶ ካንተናው ሰካንቲ አክሲንግዝኮ ሚዲያ ዳለው ንባርዝኮ ንባሮ ዛቪቲንግሳ ነው ያገስን ከማጉ ንባሮ አቲንግስ ጋቲያ ዋቲንግ ኖጂ ካስንኮ ካለ ነው ሰብቴ ካስንኮ አጣኑ እንዴት ነው እኔና እናንተ
መሄድ የቻልንበት ቦታ መሄድ የማይችሉት እነስ ቸግረስ ኸይቲ ንግስ ዳንኤል ክብረትስታል ሊኳሲቲ ፍንጋንትካ አሳቦ አብርጽካ ሚመዘነውንም ነገር ይሰጡናል ሚዛኑንም ይሰጡናል መመዘኛውንም ይሰጡ ሊኪስታውስ ዲቮያና ሊኪቲያና አንደስኪን ኖጂ ንጋርጋ ሰሊኪና ተቻዋና አንደስኪን ኖጂ ንሱ ቺኪስታንት ካርኒ አርንስኪና ሱንባራ ነው ዲፕሎማቲካ አስተ መንግስቱ አትለልስንስ ፌተርስታው ጋቲያ ኖይሱ አትለልስንስስታ በነንግስንስ ያጋላሚ አላሚኒያ ንጻርስታንቲን ንጻርስቶርስ አትለልስታላ አላሞሱ ነው እነሱ በዚያ ይታለሉ ሰሪው በሰራው ነገር አይታለልማ ቴገርሞስ ዳደስ አሱ ንባራንግሺ ዝክኖ አለምስ ስጋት ያኽኑንኩ ክብሩ ዶክተር ኦባንግ ሚቶ ውላጊኝው ሰንዩሳ ጉዳዩ ዋርክታው ዳለምዳ እንሰ ጉዳዩ ጻንኩጻመብ ሽንስ እንብልቶ ይስንግሰንቱ ስቴናኒስ ኩዝንግ ቴካ እኛ አንድ ከሆነ እነኚ ሚራ ባግሮች ታው እንኖጂን ፍልቱኑኒጊ እንይምራ ሳጌርካ ሻርቴንኪ ሞራልኮ እሳነዝብዝኮ ወናግንዝኮ እንኖጂ አቃግናና አቅቹ ዙርኛ ኢትዮጵያ ባሪክስቲ ሰው ሆነን ሁን ኢትዮጵያ ለዘላለም ትኑር አማጋሪ ዳስታ አፋር ክልል ዳስካቶ ፌትሲማው ሾው ሼቨርሳንቲ ትግራይ ውኬት አገራ ፈረትሙ ሸውቲያንጎ አማጋሪ ሚዲያ ኮርፖሬሽን ሊ እጅንጽውንኩ ባርዳር ዩኒቨርሲቲ ዳክንትሳንኩ ሙህራን ካዝሙና ሼቨርሳንቲ ትግራይ ውኬት ማይበራዊ ያግልግሎት ይስካ ወትካዳ ፌትሲሞ ዳሪክ ዝራፊስታ ሌግስ ድንጉሱሙ ተግባር አማጋሪ ዝብዳ ዝኩሳ ባላንጋርቶ ኢፋስ ካንተጽዋግንስ እዝብስታ መንግስት ድንጉስቱንኩ ወትካ እሽክሱ ዙርትንስ እዝብስ አግልግሎት ያንተሲውንስ እንሳግስቲን ቱስቴንካ ሙራን ካውሰ ዘጌቤ ደረጀ ጀርባው ተርሶሳ ሰላሙን ስንታዩት ያሰማልክሳ ሸበርሳንቲ ትግራይ ኩክ አምሃሪ ዳስታ አፋር ክልል ዳግስታን ኩ እንፍልታ ኩ ቤን ካድ ፈትሴሞ በደልስታ ግፍ ዊዳፈክስቴ ታሪክ ጉን ናቲዌር አቂውስ ዩቱ ድትንግደስ ድምክና አዝብሳ ግልግሎቲያን ኩ ኾትካ ጋያኪላ ቲንኩሳስታ ክንቲ ኾትካ ድሳንተሴዋ እኒ ኾትካ ሊርሻይስ ቼፍስታን ኩ እንፍልታ ኩ ቤን ካስ አግልግሎቴ ኢያሽን ኩሳ ሺካያስኑስታ ንኬች ጽዋ ሰደትዩስ ተግባሮ ፈትሴሞ ትግራይ ስኬቹ ግምባርቺፋ ጀግንትስ ኢትዮጵያንካ ቴቤርንካማ ደምሴስካማ አግስታውሻና ባርዳር ዩኒቨርሲቲ ዳ ፖለቲካል ሳይንስ ውስታ አለማቡ ቁታምቲን ክንሳንት ካሙራን ካኪላ ቸሜቲን ቱኑ እሳኛዋ ክልል ዲስ የግትንስ ካላው ፖለቲካው ትርፍስኮ ኢኮኖሚው ትርፍስኮ አንዴስ ኩራት ሲያካሰው አንጣላት ኢንቱኒጊ ኖይስ ውላ አኪ ባዮላስ ውላ ጅክሮሳጊ ካሳማ ካሰው ድትሳማ ካሰው ድስንኩ ሆስፒታል ከሜንች ካፋርዳኪ ሶማሌ ዳኪ አቻውኒ ድስንኩ ክንቲንግና ሜንች ካንዳሲፍ ከመተከምሰን ኩምፕልታ ፍኑኑ ሜንች ዝኮ አቁሳ አምሮኩሲ ጉድኛ ባለሙያ መደባማጊ ጉድኛ ክንስንጎር ዳትስሞ ኖርማል ሹ ኢንታንታሲዮን አንንሽ ክሳንቲ የቸኔክሳኔ ቸበርሳንቲ ትግራይ ስኬቹ ደምሴስንስ ግራፊት ናማጊ ዝኮ ወገን ወሬም ግንባርቺፋ ፈትሴማውሾ ድሎአብን ውላ ዘርፍቺፋ ንጻክስታን ኩሱማይቴኖ ኢስንጻኹንጎ ጌለቱን ኩሞራንካ ኢትዮጵያ ኩርሴንኪሪ ሴፕትንጋኑ ትግራይ ወረራንቲ ኬቹ ሊበቻ ሃውላስ ሊኳይልካ ሊጋኹንጎ ቸሜቲንግትንስ ፋይትሳውሳጊያክሞ ቴኬምስትካማ ደምሴስካማ ጋኽንካ ሴፕትንጋንትካ ኖይስኩ ወገንካ ናጂ ሴፕትንጋኑ ሃዋት ሊጎሽጋቲ ዋኹንጎ የቀካ ናይ ሴፍተናሉ አሜሪካ ሊ ግብጽ ሊ ሱዳን ሊ ሳውዲ አረቢያ ሊ እንግሊዝ ሊ አየርላንድ ሊ ፊንላንድ ሊ ኖርዌይ ሊ የሙ የቀይ ከስኩን ኮንሰ አይላ ጀግንነት ሲያ አይላ ሴፍቲንግ ከመግዝኩኑ ሊጌስ ነው ሰዳዶ ያቀውለ ንሱ ነው ጌስግና ሳጀንድ ያንሽ ሴሙና እንሰ ሴሙ ሴንካ ሴንካ መና ከ ሊው ሰዳዶ አጣኒ ልስ ታፍስ ደዳሴስ ነው ሰ ልስ ካንተ ነው ሰዲ ወድት ሲንገጅ አሜሪካን ሸበርሳንቲ ትግራይ ኦኬች አለማቡ ቆወሬሙ እግስ ኔክስቲንግ ቱ ስታቲንኩ ስትካማ ምስቱንኩ ኾትካ ዘረፍን ሌግስ ዱንግቲንግስታ ዳዴኻምካቲን አለማቡ ቆግስ ካሲስታንት ተዋኽንስ ውላጊዝብ እንድትዩ ኬች ካብስ ኸብቴላንታማ ጆቲ ተደምሴሲንግ ዝኮነካ ሙራንካ አኒ ጣላትካ ይንቱኑ እዝቦ ድትስንጋ አለማቀፍ እግዳ ትምህርት ንግናሳ ሃይማኖት ንግናሳ ቀረስካ ኔክ አይኪ አይኪ ደክሳቲ ታናዊ ንሳኩ ሲንጋጂ እንኳ ላኪ ሁላ ድትስንጋ ሲያንቱኑ ትግራይ ወራሪ ናዚ ደስጊ አይላ ድኪ ሲያውዳ ምነተ እንኪዝ ኩሰ ዲቮ ሁላ ድትሳ ናዚ አይሁድካ አስታ ኒሊ ጣላትካ ናኩሳ አዝብካ ጫፈጫፈው አህዋት ኩሲ አዝብካ ወሽገት ካኔግ ያግደሰው ከምካ ያግደሰው እን ኃይል ዙራማ ኢንታሊታ ፍንዳከ ሲያውዝኩ ፕሎ ሆስፒታል ወዴማኒ ውሃ ካሜናን ታይም ፕል ዳርፊዳ እንኬንስ ሊፈትቿ ውሃ ይክታቲ ውሃን ሳሪ ክትባቲ አታንኩይ ውሃ ቆሚ በሽቲኒካ ያሁን ኩቲቪ ኤችአይቪ አኒኒ ዝኩካ ቅጃቴ ካመክራንኩይ
አሰካንቲኒ አይ ቼፍና እንተናቲኑ ያ ክንቲ ሰካንቲኒ ቅሳንቲ ቅሳንቲ ዝቦድስኝ ያገሩ ፌሬስኝን የኔያ ኋላተ ሰካኖ ኩታካ ያው ኩታካ ካናት ያላገመ አገሩ ድስኝን ያ አገሩ ፍንስኝን የኔያ ኢትዮጵያ በደራስ ታሪካንተው ዝብ ንስኛ እርዳትኝ ሴንጉ ኻኽሞ ናካኪላ ሼቨርሳንቲ ትግራይ ኬች ስካቱ ታምጹክ ማያበራው ኸትካ ንግርሽኑ ሹዙር ሰማ ዝብ ሳግልግሎቲ ያንተ ባርኾቼ ዳስታ አገራ ኻዳግስታን ኩ ኢትዮጵያን ካኪያኻ ኢትዮጵያ ኡዳሽካ አገርካ ፋይትሳው ሳግርዳት ኢትዮአንተ ሙራንካ ታክስካ ዝብ ውላፍሽን ስምስኩ ላንጋኩቺ መንግስቱ ካፒታል በጀት ታውሳ ትምርትክላ ሆስፒታልካ መሽክላ ዩኒቨርሲቲ እሌትኩ ቦትካ መስጊድካ ብሽታንካ ዙርካማ ግሚስታንተ ሲውንስኩ ናካ ክሮሳቲና ይጎሳኩሲ ጉድንጋ ኖጂ እንንፈልታኪን ንጎስታ ግምና ነካኑኒ ኬሻንቴ ክንቲግና ሰግቢትኒ ኬሻንቴ ሆስፒታል ግቢትኒ ኬሻንቴ ዳዶ ግቢትኒ ኬሻንቴ ለማቶ ሊሚትስኒ አቲኑክሳቲና ቸክኑሊ ገንዘብስ ቲክስታ ሰቲኪኒ ችግርላ ለማቶ ዝቴቤቤርግናና አገርዳ ዝኩርኩ ሊውዳገርዳ ዝኩንኩ ካቅከ ለማታው ድርጅት ካከረ ከመንግስ ከያዘብ ከያ ውለ ካላው ሳይገጽያማ ኖጂ ሱሳክም ስግብስታን ኩሰግብት ሞፋይሴ ሸበርቻንቲ ሆዋትስታ ኒውሳልኩ ሲፋንት ካቤርሳ ውቲቲን ዘቶ ከማቸ ግሮታምሳ ቲንታ ሚቲኪሉ ሳገምባሮ ተኩትስ ማንዲንግ ቱስቴና ኒሳዊ በርሳ ውቲቲን ቻቺቲን ቻንቲ ዙሞና ቻቺ ጽንጻንቲ ሚቲኪሉ ግንባር ዳግስታን ኩስ ዘሜቻንትካ ምፈልታቅስ ምፈልታክላ አርዳቴ ስንቴ ከማሲፍ ሳንታ አቀዲግስካ ሱባሎ አምሳሉ ዘገባ ማግዲክሳ ብታግሺ ሼቨርሳንቲ ህዋት ሽብር ብታት የውንስን ጻውስቶክስ ፍርካዲስ ቢሻንጉል ጉምስ ክልል እምፕልያ ሼቨርሳንቲ ጉምዞስታ ኦነክሽኔው ሰኬቾ ጆጆንስ እምፕልታ ቆዮት ድሳታስታ ዝኩቲ ዲስፌኔኬ ለንጋን ተጽዋ አዊ ቢርሰው እምፕልታ ኪላ ቢሻንጉል ጉምስ ክልል ስድንቤራ እንግዲስ ፈይማ ኢትዮጵያው ታሪክ ናው ሜጻፍ ንባሮ ካንጻውስታጊ ሚቲኪሊ ጎጀም ኢትዮጵያ ቴሪቲንግ ጹንኩ አጎሴን ካዲስ እምፕላንግስ አዊዝ ሚቲኪሊ ረስተጽዋ ቴሪቲንግ ጻማ ሚንቹዝ ቬኖ ቼፍታ የረስኩ ሹራትስካ ሜታሪስናቴ ቤደራሱ ኢትዮጵያው ትክላይ ሚኒስቴር ትቢትስ ታቱንክሉስ ረስቶኪሚስታ ተራማ ቤደራፊት ረስታማ ቤደራ ዋጎሬስ ረስትሬስ ፌኔኬል ጋማጊስታ ይወትርሳማ ጋግስቴ ድቫኑ ምሳሊስ ፌቴርስቶ አቀያሱ ይወትርሳቲታ ሚቲኪሉ ድምበርዳ ቱክቱስ ካላካሊን ማንዲስቲና ንስኪላ አዊ ቤርሰ ውጪ ጽንጽንጋራ አቱንግደ ዳኛው አማጋሪ ሚዲያ ኮርፖሬሽን ስኬሌትካ አንም ተከሉይ እነ ሱዳ ድምበርዝ ኩን አግስ ይችግሮ ፌተርከማጊ ሚንቻ ቆዳዳጊ ኳከማይ ዝኩን ዝኩን ኩያክንሲ እስኪ ካላካሊንስ እንክስካሴ ቸውናና ዝኩንሪ አንይ ይባቻዋላ በፍተከምቶን ኩይ አክጊዝኳ በርሰብ ቺትንቲ ታሊግራስጃላ ኩትትረሲዮኑ ኩይ አክ ሰርጉገብካስቲቲ ኒ በፍታቱንካ አክዝኳ አኒ ማህበረሰብ እንደስፈነ ካንትራክቲው ካንትራክቲው አክያሁንዲጊ አሁንይጊ ቶከምግዝኩ ፖሊስታ ጸጣ መንግስት ማውቅርስ ቶከምግዝኩ ሸበርሳንቲ ተናጉ ጉሙዝኩስታ ኦናክሽኔው ካይልካ አሱስ መታወክ ፍጻማ ሚንግስ በርሰብ ውጭትንጽ ዳስታ ሚቲኪሊው ዞንዳ እንፍልታ ቆዮት ድሳታስታ ፌኔኬልንጋን ተተዮ ከማጊያ ንኦኪላ ጌሌትስካ ፕልምፕል ኖይሶ መታወክ ፍሻጋሳማጊ አን ዝኮን ይዳገ ኒዳገም ናማጊ አቸበርበር አቸበርበራው ዝኮና ትክክሊኒ አኸሱ መታወክ ሚከማ አቸበርበራን ኩዝኳ አኒን አኪላ ፍጻማ መንግስትስ ይንግዝኮ ውለማንዲን ዝኮ ውላን እንንጋርትና ሰማንዲናውላ መንግስት ይባቻኸ የማንዳው ነው አኺዝኩን ይጊ ሞይን ንገርና እንንጋርትና ሰ ኖጂ ማንዲን ዝኮ ሚቲኪሊ ጉምባር ዳግስታን ኩሰት ዘመቻንትካ እርዳትን ስታይ ስንግትን እንፍልታ ቁታን ባንግ ዝኮኑንኩ በርሰብ ውጪ ስንግትንጋራ ሬሽኑ ሰርዳት የሲፍሳንታ ፕሬዲክስካ ሊዩንግሽላ ማብረሰብትስ ፋይስታው ዲቪ እንስ ስምሪቱ ይኑ ሳክስ ሎጂስቲክስ እና ሆስታው ሳስታ ዝክስታው ሳ ምግቡ አሆዲክስ ዝኮ መትከልዳ ኺን ንቁስታኪ እንደ ኩትሮ ንሽ ዲፍሳልና ታጉ በርከት ንቁስ ሃይሎ ሜዳው ንቁስኮ አንስ ዲክስን ዝኮ እንደስፈናክ ዲክሳሾ ማብረሰበ ናክላ ተራንግርክ ሰማ ዲክስን ዝኮ ሚቲኪሊ ጎጃም ኢትዮጵያ ቴሪቲንግ ጹንኩ አጋው ኮርስቲ አግኑን ኩቾች ይጽንጻንቲ ሚቲኪሊ ፈይካማ በርሰው ቺጽንጽቱ ካማ ዮቶ ድጽንስ ሙካሬ ቴዮ ካማ ጋርንስ አይኪያቂ ድምበረ ቱክቱስ ማንዳን ተኪላን ጽሬንቶ ፈፈንግ ዘካ ከሉስ ግንባር ስታውስ ቤኒሻንጉል ጉምዝ አማጺ ስቴቲ ወነክሽን ስታዊ ቤኒን ስታዊ ስታኒ ትግራይ ወራሪ ኃይልዊ አቀነጅ ጋማጊ ኢንታው ሾዝ ኩንሳንሲ ናከ ነው ስዊች ጽንጽግን ችግርዳ ተስኮይ
እንስ ያን ፋይፋይን ጽሙ ፈተው እንደማይ ውላ ፍናነ ድንበር ማንዲንግ ዝኩ ውላ ካላካለን ዝኩ አንዳ እንኩርኑኪ ሚሊሻ ፖሊስ ኪ ሊውሃይል ኪ ዝኩ አኒን አሊ ኖጂ አካነጅ ግናው ለጊ ኖጂ ቴወር ግናው ለጊ አኒን ይባችካ ኖይሶ ይውጻቲ ታክንሲ ውላ ፍናነ በርበሮ ማንዲንግ ዝኩ እንስ ውላ ማበረሰብ አደረጅን ዝኩ ኢትዮጵያ ሌጊስታት አስተስ ለማታጋት አፈያንኩ ሜንችካ ሀገር ካዝኩኒላ ኢትዮጵያ ታሪክስታ ስምጇቲታ አሜሪካስታ መራባያን ኮካ ሀገር ካተልካ አቱንሳ ድጽቴክባሮ ግልጽስ ሜሴከርስ ካስተቆ ሼበርሳንቲስታ ዘርፋንቴ ትግራይ ሳይሉ አለማቡክ ወንጀልን ካው ፍርድንናዳ ካሲስታ ታሲንግሬስ ኪቻ ኢትዮጵያ ፕንኔታ ሲንጉሳ ውሳኔ ፍሽሙኪላ ከችከቻ ጋቲው አሁን ባርዳር ዩኒቨርሲቲዳ አጉክንት ሳንቲሬቲንግ ሴካ ድምከኔ ሲፋውስታ ተርታ ሸበርቻንቲስታ ዘርፋንቲ ትግራይ ኦይል ኢትዮጵያ ኳገር አቅዳ ፍሪትሴ ማውሳ ግፎስታ ቢዴሉ ከትክቲስ ማራማራማ አለማቡ ቋጭስ ካሲስታ ተቸውንደስ ኪቻ አሜሪካስታ አውሮፓ ኳገርካ አንቲታኪ ቴቤርሙን ኩማንግስታት ከውሰተቲው ኩስኝግና ወሴናን ውስታ ፍሻኑ ጊሊቲ ክችክቻ ጋቲ አሁሞ ከይትንሳና ባህርዳር ዩኒቨርሲቲዳ እጉ ክንትቻንቲ ዶክተር አለልኝ ወንድም አመሪ ክልልዳ ፈረክልልደንሺ ታንቦቁሳ ሊልትንቁቅ ደብቲዳ ታንቦቁሳ ክሬ ካንትኑ ኒጌ ጌና ታምናያሱንሽ ክለን የውስታጊ ሚንች ዲቭዝኳኔ ኩምፕላሽ ዋጋን ሾዝኮ ክሪን አጂስ ካንስታለቀ ጋጂ ፈያኑ እንዳሪ እንደስፈና አብርተን ዛስታ ሽቅሊ ትግሪው ለመንግስት ለያከማ አኒ ትግሪው መንግስት አክቲፔል ፍናው ይቆጪ ያው ሰመራጅ ይቆጪ እንኳ ከማጊ እንታ ሾዝኮ ሳሳ እንኳ ሁኔላ ጋው ደሚያን ድራደ ፍሽካማ አንተኮ ዳዲያክነ ከማ ውቅነይ ከማ ካንስታለቂ እንንን ወነሱ አክቱ ማብት ያውላሲ ፖለቲካዊ መሳሪ ጋጂፋይኑሳ ውሳኔ ድርብንሲ ጋጂፋይኑስ ዲቦት ሲያንጉሲ ኢትዮጵያ እንግዲህ አንስ ዳድስ ካታት የዋጅት ያው ዲባንግሳ ሙኗላ ኢትዮጵያ ሰቸቫላላ ንኚ ቅሳንቲ ድምፃንስ እሰ ድምፆ ቴርስ የተተኬንሳለን ሊኩሳ ቅስኪላ ሊኩሳ ጋር ካስኪላ ፌተምስቶክስ ቤዳሎ አቀጽየው ውንሱ ጊዛ ተበበር ምንኩ መንግስታትከው ሰተቲው ኩስኝግና ፈታዋ ያጋይሱ ሳውሳኔ ኢትዮጵያ ደወሲነት የተጽውንስ ካሊስታው ዳድዝ ኮናና ዶክተር አለልኝ ተበበር ምንኩ መንግስታትከው ሰተቲው ኩስኝግና ናዊ አንኳ ጋርካ ቋምካ ያከማ ውሳኔ ሻራን ኩስተው ውሳኔ ዘረክሰንኩ አኔ ውሳኔ ሻራን ኩስተ ዘረክሰንኩ ደስንሺ ቻይና ዝከ ራሽያ ዝከ ፈረንሳይ ዝከ ዩኬ ስታ ዩናይትድ ስቴትስ ዝከ እኒ አንኳ ጋርካ ጋጂ ፋይኑስ ዲቦት ሲያቲን ኢትዮጵያ እንዳራ ኢንዛክስቲንግ ዝቆይ ቻይናስታ ራሽያንሽ ካንተናኒ ሚንቾ ሳቶ ኢትዮጵያ ዳ ቁስቱቁሳ ዘቲስ ኩስኝግናውሳ ጉባ ፈራሱን ኩንጋጂህ እኒ አንኳ ጊምፕል ደ ወሰነኑ ላሲ እኑ ሳኒ ዚናቲዊ አውኪን ሰሪ ሸቲ አንግስ ምፕላ ጋራላ ደገፍታታ ደገፍታ ዛጋራ አግስናታ ካስ ካመን ዛክስቲን ቴርስ ሸበርሳንቲስታ ዘረፋንቲ ትግራይ ዋይል አለማቡቅ ወንጀልን ከፍርድንና ዳካሲስታ ተሰውንስ ህኩትስ እንዛክስቲን ፋይታ ጉዳይካ አጉክንት ሳንቲቂትን ሳና አቨለንቲንሺ ካሲው ዳዲወት ኮዊ ዋት ዮነኒ ካሲናዊ አያቂ ካሲዊ ወት ኮ ማስረጂ ሰብሰብስታ ፎቶግራፍ አንስካለ ቪዲዮ አንስካለ ጋጂስኩ ባለስልጣንካ ዲብሱንዊ አቃድስታ መንዛክስቶ ጋንስ እንታኮንኩስ ዲብካ ሰበሰብኒ ዲግስናና አስራድስናው ሳካልሲ ከሳንቲ ማስረጃ ከማ ዲንግስ ካላ ቢሽታኑ ታውቶ ቢሽታኑ ዝክርሶ ዚያራፍንሲ ኪሰኪሳ አክቴ ከምስቱኑ ኢንዱስትሪ ከሳንቲ ፋብሪካ ዚያራፍንሲ ኢንጂነሪንግ ኩንቱንኩስ ማንዲስ ካክቴ ከምስቱኑ እንታኮስ ሙያተን ካቴ ከምስት ከም ዚያራፉኑ አንግራሱ ቴርስ ምስትን ዝኳ ሊውንሽኪ ለሰመረ ማስረጃ ሰበሰቦ አያቂነነ ካሲናኒ አክቱ ሰማብት ኩንቱን ኩንሺ እግኩ ሙያተን ከዝኮ ወንጀሉ ሳ ህጎ ቴርስ ማሉንኩ መርማሪው ሰዳዱ ማሉንኩ ሙያተን ከዝኮ አለማቦቆ ዳ ወንጀለን ከወደ ፍርድ ቤት ዳ ዲክሳማ አስራድስንስ ስታንጋጂሷ ካሲስታን ተቸውንስ ካሊስታ አሜሪካ ኢትዮጵያ ፌሬስታ ተስታ ሌጊሳት የታቸውንስ ካታውዳድስኪላ መንግስት ቅዮፋይንስ ኢትዮጵያው ኬምፕራ ቴረን ኩስታ አገራው ስትክ መጉዳቴን ኳገር ካሊ እምፕልታን ጻቅስንት ውስቴ አሊዲ ዶክተር አለልኙ እንትቀንጤ እነ ኢኮኖሚው ቻኒስ ቴክኒ አጓደን ጻቅስታ ውሸኑ ዴቢ እንደ ኢኮኖሚ ዱ ልግስኒ ዳ ድልደም ይታዊ አሜሪካው ፕሬዚዳንት ቴክ ፍሻው ከአሜሪካው ፕሬዝዳንት ይከምላ ጋራ እንደ ንግዋታ ንጊ ባርኳቸው ሶሶ ፖሊሲ
አሜሪካው ስትክሞ ማንዴት አሜሪካ ንሽክል ኛጋራ ሰሚቴታ ሊሊቱም ቆደስ ንግደስ ሊሊቱም ቆደስ ኢንቨስትመንት ዳስ ቴክ ቴክ ቴካምዳ ታጋራ አንግዝቋ ናውዝቋ እንደንኒ አሜሪካ እንፕላ ጋርኛ ቴካመት ታውኒ ጋናጋራ ሚሳላኛ ኒው ደስተከም ዳስ ሊሊቴ አሁን ይኩትነ ኢትዮጵያ ጨውታው ሽቶ ዲቪ አሜሪካው ስለሲ እንጉሴ ከተን ተጋበያ ዙሩ ዙራማ እንዳሪና ጓ እናነ ካንትኑ ንጊ ኒፋቶስ ዳደስ እንፕላ ጋር ካታታ ሲሆታዊ መሳሪያ ጋጓ የሸክስ ተክሞ ኖጂ ኑስ ዳደስ ካናና ግዝና ቴንጋማ ናነካስናኒ ኩዝኔ ቀሳውስ ዲዋክስን ስካሊና ኖጂ ሶንጋጂስኩ አዛዝስታን ተከትያ ካማ አዛዛሽኑ ዳዲያ ሸበርታንቲ ትግራይ ኬች አገር ውስታ አለሙ ማቀትካ ይሁንኩዳ ትካቶ ታምጽንስ አገራ ቱሪስት ካደስ አግቴውሽ ኢኮኖሚ ውስታ ማይበራው ሰተክሞ ይጉትሞ ባይል ውስታ ቱሪዝሙ ቢሮዳ ማቀትካ ማንዲሙ ጽገን ሙስታን ከባንኬቡ ዳይሬክቶሬት ዳይሬክተር ዙሙና ጉድስቱን ኩሳ እሽኑ ሹ ዙርትንስ ዳዳክስቱን ኩ ዙራንታ ጽናቶ ጽዋንታ ኮሚቴ ቴሪትንጋማ እንሰ ጀመርስቱን ኩላ ዳይሬክተር ሸሜትን ጽካ ሰላሞን ስንታየው ቴርሳ ማግዲክሳ ሸበርሳንቲ ትግራይ ኩች ሰሜኑ ደብዚዳ በስኩትስካትስ ሚንችካ ቆይወት ድስንደስ ድምክና አገራ ውስታ አለም ዋብት ያሁንኩ ማኸትካጊ ጉዲስትካ ጋያኪላ ኢትዮጵያ ሊኳለምካስ አክትንታንኩ ማኸትካ ላሊቬላ ሰሜኑ ካንካው ቤራዊ ፓርክ መንግስታትካ ንንካ አይማኖት ኩኾትካዳ ትካት ታምብንግ ታክስስታ ሸበርሳንቲ ትግራይ ኩች ማኸትካር ታምጽኩስትካቱ ካንትኩስ አምሃሪ ሚዲያ ኮርፖሬሽን ዳ አውኒውተርት ቤናሊ ጅንገት ሲሆንኩ ባይሉስታ ቱሪዝም ቢሮዳ ማኸትካ ማን ዲሙ ሰገን ሙስታን ከበከብ ኒው ዳይሬክቶሬት ዳይሬክተር አቶ ጋሻይ መለሰኑ ንውስታጊ ሸበርሳንቲ ትግራይ ኬች ታምቡክ ዙራሙር ካዳጊ ፍትሰማያሱ ኔውሩ ተግባር ላከግነካ ታምካም ቸው ካያሱ ጽካ ተላከ ህዝቦ ፈነካለን ጽካ ህዝቦ ኩካ አራድካ ቱሪስት ኩ ሰብትካ ዋንኳን ካ ማሪቲዝ ኩክ ሰዲብካ ፈራስካ ጉዳካ ዚያራፍካ ካትስካ ዳዳርካ ካቲው ሳውላኪ አባላሽካ ወደምጽከ ሌግስ ሳይጽከ ነኝ ሳክሲዮኑ አገርት ዝኩንኩ ማገትካ ቱሪስት ኩታምጽካን አክስቱ ያግስጉ እኒ ማገትካ ጉዲስተን ኩጺ ቱሪስት ካደስ አግስታውስ ኢኮኖሚ ሳስታ ማይበራው ስትክሞ ይግትንስ ካላዋኹሞ አቶ ጋሸይ ቶከምካ ቱሪስት ያጉ ጎበናንቲ አንተ ተቸዊ ክሳንቲ ማሪቲዝ ኩኛ አገርዳ አኒንጋ ጉዲስት ኮነኝ አገሩሳ ወኔ እንሰጉዶናኒያ ኢንተ ቱሪስት intatita lingidi intatita seoraninga maritka tsikonolo sikunigi lingidi gwa ndari gwa maabarawi tsasiri gwa ekonomi gwa politika diskala agstno tekem dangwaninga agar aqtsnalo sikuna shagidi bis agar aqsteta tsiausa yugusaninga samenu dabzida shughalemda mezegebstun kumaret kuzukmuzumunku atogashay lalibela dasta samenu kanka bero parkda tskatu tamtsingsta aninga hadiskunku liqqnan kumaret ko demekama katsngokila geletska bailsta tourism biru kila shebertsantikech maretkar tamtsus tskatu tsnatu sratsemus golelings kalitsaw tsnatu tsewan kusumaitenu walta gimbars achitingtsings asemeringtsngo atogashay khitingtseka ngajurare tsewun kuda akabita ጽካቱ ታምጽካ ላሊባላ ደስታ ሰሜን ተራሮች ብሔራዊ ፓርክ ጎንደሩ ቱካያንስ ቱሪስት ጉይጎይን ሽብርዝ ኩንሴ ጉዲስት ኮላ ሊው ደብቲ ደክቲ ውላ ማሬቴ ታውክሳጋ ታሱኑ ድትሱኑ ወሳላከ ጉዳት ታምባናው ሰግን ናከ ዋልቲኬቻስ ቢሮድስ ባለማዊከ ካስከማ ወሎ ግንባርስኪ ሰሜን ሸዋ ግንባርስኪ ደሴ ግንባርስኪ ጋሻናስታ እንስ ማይጻብሪ ግንባርስ ናካ አትሳንገ ካስካ ወንድሳ ወንዝኮ ወንጉዲስተናውሳ አንድስ ፋለንጋ ድሱንኪ ዝኩኒኪ ደረክስቱንኪ ዝኩኒኪ ኸታ ጓላልስተካ ማዘገብስቱንኩ ያግንስ ዙራንታ እንጻክስተና ሙቸካሶኔ ለዙራንታ ጻክስተና ለቅለቃቲን ኩሳ ማሪትካ ንሾላ ጉዲ ካስኩኒ ታገርታስኩኒ አኒንጋ ገንዘቡ ሜደብናና ግባቱ ሜደብናና ትጋኒያ ቀጣ ያክስታ እንከበካቢያ ቀጣ ያክስታ አንሳኸንሳኸስተነው ስናድርስ ፋለንጋ ያክስታውን ጽኸያኸንስ ጃገኒ ኢትዮጵያ አለምስ ቁስቴት ተዋንኩ ማሬትኳ ዙራሙሪ ቺፍ ማንዲንግስታ አንከበከበኝ ተውን ውላው ኢትዮጵያንኮ አላፍተርኑን ኳቶ ጋሼ ማሬትካ ሊሊትሙንኩ ምርምሪ ኩንጽኽካስ ቴኬማንኳኸንስ ውላግ ብሄርስት ኬለምስ ጎሌልስታን ውላስ ይንታው ክምንትስ ፌፌ ንንታ ማንዲንግስ ኮናኒስ ታክስካ ማሬቲንኒ ታሪክስ ባይልስ ትቤብስ ሳይኒስስ ጽናትስተ ምርምርስ ቴቀማው ክሳንቲ ወይ ሚዝኩ ዲብኒንግ
አንሰ ዲቦ ውላጊ ማንዲንግ ዝኳ አንካባካባንግ ዝኳ ማሪቲንግ ትግሩ ግንኛ አመገሪው ወሮሙ ጊያዊ ውላ ፈረንጁ ሳርኪው እንስታውልስ አቃቀም ፈተርስትሩሱጊ ክሳንቲ ገንዘባንግሲ ውላ ማንዲንግ ዝኳ ከመትርስ ከመንታ ማንዳም ፋይፋይንግ ዝንዝ አገር አደከ ያ ባርቆች ዳዝኩንኩ ኢትዮጵያውያን ካሸብርሳንቲ ትግራይ ኬችስ ጉዳታምቡክ አርሳቻንት ካርዳቲንግ ቱስቴኑስ ግብርኒ ሚኒስተር አቀዲክሶ አርሳቻንት ካስታ ወደሙንኩ ግብርኒ ኩስርኩ ለማትካ አዙር ሰማቴሪ ትንሳው ካስተዳ ዲያስፖራውን ፈልታክስታ አለማቡቁ አርዳታንት ካቺትካ ቱስታው ሳቲሳት ወሲዋንታ ሚኒስተር እንጽኝና ቴቨርን ሰማጋግስታሩ ገሌዛ በለተ ታረከኝ ዘገቤ ስንሽው አበበተር ሰማግሪክሳ ሸቨር ሳንቲ ትግራይ ከች ወራሽ ቋማዋርስታ ፈርኩልል ኩዙራ ሙርካዳ አሬሳ ቻንቲው ሰንጋርቱ ሰነብሬቶ ደምግደስ ደምከና ግብርኒው ኢኮኖሚ ለገጽንስ ካላንኩ ሚንችካ ግብርኒ ቆትካ አክላ ተከማቲን ተቸዋ ሸቨር ሳንቲ ከች ቆትካ ሰገባቶስታ ከረ ትግራይ ክልል ሹካጽንግደስ ደምከና ካላሱ ሰደሜካ ግልግሎቴ ያቲ ተቸዎ ግብርኒው ሚኒስተር ዴታ ዶክተር መለሰ መኮነን ዙሜካ በርካታ ተቋማት ወድመዋል ሚንችካ ሆትካ ወዲምካ ግብርኒ ኩልማቱ ጉትፑት ፌትንግናልሽ የማራማ ወራዳ ኩትፌትንግንካ ክምካ ኩክሊንካ ዞኖ ሪስታዝኩንኩ ግብርኒ ኮትካ ዋስዋቆ ወዲምካ ማዳበሪ ኩስታ ሊኩሴ ብልካው ማካዘንካ ዋስዋቆ ወዲሙኑ ሆትካ አኪላ ድትስካ አግዳሚን ኩሳ ዲብካ አኪላ ዘራፍንኩ ካንትና ተቋሙን ማውድሟል በውስጡ ያሉ ንብረቶችንም ጭምር የዘረፈበት ሁኔታ እንዳለ አይተናል ሊዮኒው ዝማቺ ደሚንች ከኢትዮጵያን ካስታ ኢትዮጵያ ኮሚኒስታንት ካ አይነት ስታገንዘ በሰራት ከማጋንጎ ዝሙንኩ ሚኒስተር ዴታ አገር አስራ ያው ጋር ሰቻንቲ ደጉዳታን ባንገስ እርዳታን ቱስቴንካ እንዲህ አይነት ድጋፎች በሚሰበሰቡበት ጊዜ እንታ ኮንኩ እርዳታ ከተውስታኑ ግዝዳ አገር አስራ ያውሳ አረሰቻንቲ ዜኔግኔ ጋያኪ እርሺው ለቅለቅቲዳ ኪሾ ያጋማ ዮቶኪሳታ ቴውንስ ከሳንቲ ወረሜጋው ለማትዳግንስ ለማትስ ደሜካ ለዋታፋታ አመንግናው አረሰቻንቲህ አረሰቻንቲስ ቴውስታውሳ አርዳቴ ሳሴርሰናና ካንድራቲታ ክትክቺ አርዳቴ ሊሊት ንጉዳደስ ይስታታ አቆዲክሶሞፋቴ ትክክለኛው ድጋፍ ላርሶ አደራችንም በተለያየ መልኩ እንዲደረግ ጥሪ ያቀርባለሁ በዚሁ አጋጣሚ ግብርኒው ሚኒስቴር ኒዋክ ምስቲያው አረሰቻንቲስ ታውደሙን ኮግብርኒው ቆዋትካ ዞርዛምት ሪቲንግቲንጉ ሰለቅለቅቴ ዲያስፖራውን ፍልታክስታ ለማቡቅርዳታን ትካችትከቴ ሳትፈቲያን ታኪላ ደቤቤሪንግ ቼካማ ጋርንጎ ዙሜካ የተለያዩ ኢንተርናሽናል ኦርጋናይዜሽንስ አሉ ሊሊት ሙንኩ አለማቦ ቋችትካ ዝኩካ ራታንትካ ቸትካ ዝኩካ ሚንችካ ቻኒስ ታጋዳ ጎኒላ ሚንችካ ደሜካ ራትካ ማጋግስታና ወራራንቴልስ ራታ ሽንኩ ቤንካ ኪላ ራታ ቴሴውን ይጓቲውስታ ንሽክላ ካንትናና ጋርንስ ምሳሌ ታጊ ዩኤን አውኪ ቴቨርንኩ መንግስታንትካ አማሃሪስታ አፋር አፋር ከለሎ ካንትካማ ኩስኒ ቴውስታ ዳብሊውኤፍፒ እንዳ ኩስኒ ቴዋ ፋኦጊ ኩስንጋ እንሳይኪላ ጀመርካ ዜሮ ዲክስንስታ ሲገርሙን ኩሳ እንሳስተ ካማጌ ናጂሱዴስታ አልኩዴስኩፕ ትንስ አርዳትሙ እንሳይ እንሳስተ ማጌ ዝቆ ግልግሎት እንዲውል የማድረግ ስራም እየተሰራ ያለበት ሁኔታ ነው ያለው አማሪ ክለልዳውሬ ሙምክናት በደለስተዋሪ ሰቻንቲው ሰንከቸከት ትንስ ዲጊጊ ዝስሬቴንስ እንሳስተ ካማጌ አንጎኪላ ግቨርኖ ሚኒስተር ዴታ ቅጽየካ ኬብርስና ካንታንትካ ዊውቸርት በናዴሲ ናካስካናና ዲግኖ ጋብንኒ ዙራ ንክስቴ ተስፋስታ ስቱዲዮ ኮሚቴን ካሌጂንግ ተውናሽኖጋ ቲኑ እንደካካ